የልጁን መልክ እንድንመስልለት ነው ማለቂያ የሌለው ሩል ሬጉሌሽን አልጫነብንም ይህን ጠብቅ ያንጠብቅ ከዚያ አትለፍ የሚል ቃል አልተሰጠንም እንዲያውም ቆላሲያስ ምራፍ ሁለት ከቁጥር 19 ጀምራችሁ ወረደብናችሁ ስታነቡ እስከ መጨረሻ ስትሄዱ አትቅመስ ለሚሉት ህግጋቶች ይሄ ሰርሞኒያል የሆኑ ስርዓቶች እስከ ዛሬ ትገዛላቸው ወይ ከዚህ አትለፍ አትቅመስ አትንካ ከዚህ አትለፍ ይሄን አታድርግ አድርግ እስከ እየተገዛችሁ ነው ወይ ጸሐፊው ምን ማለቱ ነው መገዛት የለባችሁ ለእንደዚህ አይነት ሁኔታ እያለ ነው ወይስ ምንድን ነው ነው ወይስ ትርጉም የለውም ለእንደዚህ ሰርሞኒያል ነገር እስከ ዛሬ ድረስ ትገዛላችሁ ወይ ብሎ ከጠየቀ በኋላ እነዚህ በመደረግ ሊጠፉ የተወሰነባቸው ናቸው እንዴት ነው በመደረግ የሚጠፉት ኢየሱስ ክርስቶስ አድርጓቸዋል ሁለተኛ መደረግ እስከማይፈልጉ ድረስ ኦረዲ ተደርጓል ተፈጽሟል ሰርሞኒያል ስርዓቶች ከአሁን በኋላ አይገዙንም ደግሞ ማይሰለጥኑብንም ኢየሱስ ክርስቶስ አድርጎታል ደግሞ ፈጽሞታል እኛም የተጠራ ነው በተፈጸመ ተደርጎ ባለቀ ነገር ላይ እንጂ እንደ አዲስ የምንሰራው እንደ አዲስ የምንፈጥረው ምንም ነገር የለም የተጠራ ነው ጥሪ ኢንጆይ ላይፍ ላይፍ ስ ላይፍ ስ ነው ሪላክስ እንተባል ነው ቀና ብለሂር የተባል ነው ነገር ግን ብዙ ጊዜ እኛ የሆነ ነገር ካልፈጠርን የሆነ ነገር ካላደረግን ደስ አይለንም ይህ ደግሞ የአበሻ ባህሪ ነው በተለይ በተለይ ከአበሻ በጣም ከፍ ያለ ነው ለምን አሁን ለምሳሌ በተለያየ ሃይማኖት ክልል ውስጥ ያሉ ሰዎች የሆነ ሩቅ ሀገር ሄዱና ተሳልመው የሆነ ሃይማኖታዊ ስርዓት አድርጎ ይመጣሉ በክርስትና ማለም እስከ ኢየሩሳሌም ድረስ በመሄድ ይሳለማሉ ከዮርዳኖስ ወንዝ ውሃ ጠበላ ያመጡና ይጠጣሉ እዚ ኢትዮጵያ ውስጥ እንኳን እኔ አሁን ወላጅ አባቴ ድሮ ከባሌ ብድግ ብሎ በአመት አንድ ጊዜ ወደ ትግራይ ይሁን ወሎ ጌሸ ማርያም የሚባል ሀገር ነው እዛ ድረስ ሄዶ ተሳልሞ ይመጣል አንድ ቀን አገኘሁትና እኔ መልቅ ወይ ለምን ማርያም አለች አደሞ ልማት ስለው ዝም አለ እንደገና ደግሞ አንዳንዴም ሀረር ቁልቢ ገብርኤል ይሄዳል እዚሁ ገብርኤል አለላ የተሻለ ገብርኤል ነው እዛ ስለው ግን ለምን መሰላቸው እዛ እዛ ሲኬድ ደግሞ ድንጋይ ሁሉ አለ አሉ ከድሬዳዋ እስከ ቁልቢ ድረስ በግራቸው ሁሉ ይሄዳሉ ሄዷል ለምን ዶ በግርምቴ ዶ ለምን በትራንስፖርት አትሄድም ሲባል ጽድቅን ለማድረግ በመጎዳት እግዚአብሔርን ለማክበር ካላቸው ፍላጎት የተነሳ ነው የሚደነቅ ነው ነገር ግን ያለ እውቀት ያደረጉት ነገር ስለሆነ በዚህ ላይ ብዙ ነገር ማውራት አልፈልግም እኛም አንዳንድ የሆነች ኤፈርት ጣል ካላደረግን መንፈሳዊ ነገር የሰራን አይመስለንም ነገር ግን ዚሮ ኤፈርት ኤፈርት ለሲሆነ ነገር እንዲያውም ቱ ማንም ሰው እንዳይመካከ ስራ አይደለም እንዲያውም ቅንጣት አክል እንዳት ሞክራት የራስን ጽድቅ እንዳት ጨምራ ምክንያቱም አብረሃር በዚህ አቅጣጫ ብቻውን የሰራው አብረን የምንሰራው አገልግሎትን ነው አገልግሎትን የሚሰራው እሱ ነው ነገር ግን እግዚአብሔር የሥራው አካል አደረገን እግዚአብሔር ይመስገን ልክ አዳምን እግዚአብሔር ሁሉን ፈጥሮ ከጨረሰ በኋላ ስማውጣ ብሎ እዛ ውስጥ እንዳስገባው አብሮ ሰሩ ማለት ነው ያ ማት አዳም ፈጠራቸው ማለት አይደለም ማንነታቸውን ተናገረባቸው በማንነታቸው ወጡ እንዲሁ በእኛም ህይወት በወንጌሉ ዓለም ውስጥ እኛን እጆቹ ስራ ውስጥ እግዚአብሔር አስገባ ነው የወንጌል ስራ ሰርቶ ያለቀው 20 ዓመት ገደማ ነው ሰርቶ የጨረሰው አብ በልጁ በኢየሱስ ክርስቶስ ሰርቶ ጨርሷል ልክ ዘፍጥረት ምራፍ አንድ ላይ እግዚአብሔር አብ እግዚአብሔር በቃሉ አለማትን ፈጠረ ይላል አለማት በማን ተፈጠሩ ዳ ወርድ ሎጂክ ወርድ ፍ ወይም ሎጎስ እግዚአብሔር በሁለተኛው የስላሴ አካል ስራውን ሰራ ግልጽ ነው ስራውን ለመስራት ሲመጣ ቃል በሚል ማንነት የስራ ኃላፊነት ወጥቶ አለማትን ፈጠረ ለዛ ነው አለማት በቃሉ ተፈጠረ የሚለው ቃል በመባል ለዘላለም ይታወቅ ነበር ማለት አይደለም እግዚአብሔር በአንድ አምላክ በሶስትነት የሚኖር ከሶስቱ አካላት ሁለተኛው አካል በገዛ ፈቃዱ አለማትን ለመፍጠር ኃላፊነቱ ወስዶ የወጣበት ታይትል ቃል በሚል ነው ስለዚህ እግዚአብሔር በቃሉ ፈጠረ የሚለው ያንን ነው ማለት ነው የእግዚአብሔር መንፈስ ደግሞ በውሃ ላይ ሰፍ ነበር በውሃ ላይ እየዋኛ አለም ቫኬሽን እየወሰደ አይደለም አፈርንና ውሃን የለያየበትና ቅርጽ ያስያዘበት ነው ቅርጽ ቅርጽ ያሳያዘዋል ጨረቃን ከዋክብትን ፕላኔቶችን በቦታቸው ኢንስቶል ያደረገው መንፈስ ቅዱስ ነው ነገር ግን ይሄ ነገር የወጣው ከአብ ልብ በልጁ በኢየሱስ ክርስቶስ አሁን ልጅ ሆኖ በመጣው ያኔ ቃል በነበረው በሱ ተሰርቶ ያለቀውን በመንፈስ ቅዱስ አማካኝ እንደ ፊኒሺንግ የተሰጠውን ለሰማያት ውበት ሲሰጥ ነበር ተብሎ እንደተጻፈው በእንዲያን ሁኔታ የተሰራ በአዲስ ኪዳንም በተመሳሳይ መልኩ ለተበላሽውን ዓለም ከመፍጠር አንፃር አብ ቃል የነበረው በገዛ ፈቃዱ አሁንም ሁለተኛ ለመስራት ሲመጣ ቃል የነበረው ሰው ሆኖ ልጅ ሆኖ መጣ ምክንያቱም ይሄኛውን ስራ ለመስራት ሰው መሆን ያስፈልጋልና ስለዚህ ሰው ሆኖ መጣ አሁንም አብ በልጁ ሠራ መንፈስ ቅዱስ መጣና አሁንም ፊኒሽንጉን ሰጠ ባይዘው እኛ ጋር ያደረሰው ሳፕላይውን ያደረሰው መንፈስ ቅዱስ ይባላል ስራውን ሰርቶ የጨረሰው ኢየሱስ ይባላል ይህን ሀሳብ ያዙልኝ ይሄ ሁሉ የተሰራው በጥበብ ነው እግዚአብሔር የተመሰገነ ይሁን ስለዚህ እግዚአብሔር የጥበብ አምላክ ነው ማለት ነው ራሱም ጠቢብ ነው ማለት ነው እግዚአብሔር ብቻ ሳይሆን እንግዲህ ኢየሱስ ክርስቶስ ራሱ ደግሞ ጥበብ ነው ማለት ነው ግልጽ ነው ለዚያ ነው መጽሐፍ ቅዱስ ኢየሱስ ክርስቶስ ከእግዚአብሔር ዘንድ ጽድቃችን ነው ጥበባችን ነው ቅድስናችንም ነው የተባለው አንድ ቀን ኢየሱስ ክርስቶስ ስለ ጥበብ አስተማረ ተናገረና ከሰለሞን የሚበልጥ ጠቢብ በዚህ ስፍራ አለ አለ ከሰለሞን የሚበልጥ ጥበብ ኬት ነው የተገኘው ምን አይነት ጠቢብ ቢገኝ ነው ከዛ ሰው የሚበልጠው ጥበብ ሰለሞን ጉደኛ የጥበብ ሰው ነው ነገር ግን ከሰለሞን ይልቅ የሚጠበብ ጠቢብ ሰው አለ የተባለው ያ ጠቢብ ኢየሱስ ይባላል የዚህ ሰው ጥበብ ሰማያዊ ነው እንደገና ደግሞ በምድርም የሚጠቅም ነው የሱስ ጥበብ ምናንን ነው ሰዎችን ከኃጢአተኝነት ነፃ ሊያወጣ እየቻለ ጠቢብ ነው እግዚአብሔር የተመሰገነ ይሁን አሜን ካም በፊት እዚህ ስፍራ ተናገር ያለው ኢንተርኔትን የፈጠሩ ሰዎች እንዴት ጥበበኞች ናቸው አለምን አንድ መንደር አደረጉ በጥበባቸው እኛንም ጭመር አቀራረቡ አለምን አንድ አደረጉ ስለዛ አእምሮ እግዚአብሔር የተመሰገነ ይሁን ጠቢበኞች ናቸው ኤሌክትሪክሲቲ የፈጠረ አእምሮ ጥበበኛ አእምሮ ነው ስለዚህ የሚደነቁ ናቸው በእነሱ ጥበብ ይሄው እስከዛሬ ድረስ እየተጠቀምን ነው መኪናን የፈጠረ ራይት ብራዘርስ ኤሮክራም ማነሱ ምንድነው ሱ የሚባለው ኤሮዳይናሚክስ ዋቨር እነዚህን ሁሉ የፈጠሩ ጥበብ ያላቸው ሰዎች ናቸው ላቅ ያሉ ሰዎች ናቸው የኢየሱስ ጥበብ ግን የዛ ሰው ጥበብ ግን እግዚአብሔር የተመሰገነ ይሁን ሰማያዊ ጥበብ እግዚአብሔር ይባረቅ አንድን ኃጢአተኛ ጻድቅ ማድረግ የሚችል ጥበብ ያለው ሰው ወደ ምድር ተልኮ መቶ ነበር ቃልም ስጋ ሆነ እግዚአብሔር የተመሰገነ ይሁን የዚህ ጠቢብ ሰው አንድን ምድራዊ ኢሹ ሪዞልቭ የሚያደርግ ጥበብ አለ ይዞ የመጣው ራት ብራዘርስ ጥበበኞች ናቸው አንድ ሳይክል አንድ ባይክ ሻፕ ውስጥ ሄጀ ጎብኝች አለው ዴት ነው አንድ ቀን ቀኑ ሙሉ ዛኔ አዩ ያልኩት እና እስከ ሁለተኛ ዓለም ጦርነት ድረስ የተሰሩ አውሮፕላን እንትኖችን ኤርክራፍቶችን አይቻቸዋል በጣም የሚገርም ነው በዛን ዘመን የትኛውን ፊዚክስ ተምሮ ነገር እንደሰሩ አይገባኝም እነዛ ሁለት ወንድማማቾች እነሱ ዛሬ የሰሩት የዓለምን አንድ ኢሹ ቀርፈዋል በዛ ነው እኔም ከአሜሪካ የመጣሁት ዛሬ በነዛ ሁለት ሰዎች አእምሮ ውስጥ ተጸንሶ የተወለደ ጥበብ እኔን በ13 ሰዓት ከኖርዝ አሜሪካ አትላንቲክን ተሻገሬ ኢትዮጵያ እንድወርድ አርጎኛል ክብር ለእግዚአብሔር በበቅሎ አለም በፈረስ አለም ማለት ነው አለም የነዛ ሰዎች ጥበብ ያን ካደረገ የዚህ የማወራላችሁ ሰው ጥበብ ምንድን ነው ያደረገ ጥበብ የሚለካው አንድን ኢሹ ሪዞልቭ ማድረግ የሚያስችል ከሆነ ብቻ ነው ግልጽ ነው የኔና እናንተ ጥበብ በዓለም ላይ ምን ኮንትሪቢት አድርጓል ሰምሃው የኢየሱስ ጥበብ ሰማይንና ምድርን አንድ ያደረገ ጥበብ ነው ሰውና እግዚአብሔር ሰማይና ምድር ከሚራራቁት በላይ የተራራቁ ነበሩ ሀሳቤ ከሀሳባችሁ መንገዴም ከመንገዳችሁ ሰማይ ከምድር ከሚርቀው በላይ ራቅ ነው ይህንን የት ማኖ ወንድ ማኖ ጠቢብ ይህን ሊያጋጥም የሚችል የዚህ ሰው ጥበብ ግን እናርጎታል እችም ሰማያዊ ጥበብ ክብር ሲሆን ኢየሱስ ጌታ ይህም መናገር ያስፈልገኝ ምንድን ነው እግዚአብሔር ነገሮችን ያደረገው በእምነት ብቻ ሳይሆን በጥበብም ስለሆነ ያ ጥበብ በልጁ በክርስቶስ ኢየሱስ ተገልጦ ኢየሱስ ጥበባችን ከሆነ ከሰለሞን ይልቅ ጠቢብ በዚህ አለ እንዳለው ያ ከሰለሞን የሚበል ጥበብ በዛ አለ ከተባለ ያ ጥበብ ደግሞ የኔ ከሆነ በአሁን ሰዓት ራሴን ያለማወቄ ጉዳይ እንጂ በእኔ ያለው ጥበብ አሁንም አንድን ኃጢአተኛ ሊያድን የሚችል ጥበብ በእያንዳንዳቸውን ስላለ ማለት ነው የኔ ወንድም ወተ መንገድ ላይ ወተ ወይም ደግሞ ፌስቡክ ላይ ወተ ሰብከ ሰዎችን ወደ ጌታ ማምጣት ከቻልክ ያንተ ጥበብ ከነ ቶማስ ኤድሰን የበለጠ ጠቢብ እንደሆንክ ይገባል ከነ አይዘክ ኒውተን የበለጠ ጠቢብ እንደሆንክ ይገባል የእነሱ ጥበብ ሜቢ ኤሌክትሪክ ሲቲ አምጥቶ ሊሆን ይችላል ያንተ ጥበብ ግን ኃጢአተኛን ጻድቅ ማድረግ የሚችል ክብር ለኢየሱስም ከሞት ሊያድን የሚችል ጥበብ እግዚአብሔር የተባረከ ይሆን ይህን ሀሳብ ያዙልኝና እግዚአብሔር እንደዚህ ነገሮችን በጥበብ አድርጓል በክርስቶስ ኢየሱስ ተገለጠ እውነት ይሄ ነው ዛሬ ማስተምረው እግዚአብሔር ይባረክ ከባለፈው የቀጥለውን አትሊስት አንድ ዙር ጨርሼ ቦጣ ደስ ይለኛል በእምነት ዙሪያ አንድ ሀሳብ ላስተምር ፈልጋለሁ ምክንያቱም የቤተ ስም ተዋስም ራሱ ሄብሮን ዋት ጨርሱ ሄብሮን ዋት የእምነት ህይወት ቤተ ክርስቲያን ክብር ላይ ያሱ ሲሆን የሚገርማችሁ ነገር ወንጌላትንና ኤፒስትልስ ጎለጎን ስትመለከቱ ሞር በእምነት መመላለስ በእምነት ነገሮችን ማድረግ በእምነት ባር መሻገር በእምነት በሽታን ማሸነፍ በእምነት የሆነ ኢሹ ሪዞልቭ ማድረግ እንደዚያ ነገሮችን ሞር የሚናገረው ከኤፔስትል ይልቅ ወንጌላት ናቸው ግልጽ ነው ብዙ አታገኙም እኮ ውስጥ በእምነት ለምሳሌ ታመ በእምነት መፈወስ የሚባለውን የሐዋርያው ጳውሎስ መልእክት ውስጥ ብዙ አታገኙም የሐዋርያዊ ጳውሎስ መልእክት በጣም ፎከስ የሚያደርገው ፖዚሽናል ትሩዝ ላይ ነው ንክራይስት በክርስቶስ ኢየሱስ ተሰርቶ ባለቀው የልጅነት ህይወት በጸጋ የሚገኘውን ህይወት ለሰዎች ለማሳየት ነው ሲጥር ምናየው ጸጋን እንደ ሐዋርያው ጳውሎስ ያስተማረ የለም ኤፕስትልስ እያንዳንዱ ስትመለከቱ ሞር እግዚአብሔርን በመምሰል እንዴት መኖር እንደሚቻል ነው ዲቴይል የሚናገሩት ከመዳን ባሻገር ኢየሱስ ክርስቶስ ምት አራቱ ወንጌላት ላይ በተለይ እነ ሉቃስ ወንጌል ላይ ሄዳችሁ ስትመለከቱ እንዴት በእምነት መኖር እንዳለባችሁ በእምነት መኖር ማለቴ በክርስትና መኖር ማለቴ አይደለም ኢሹን ከማሸነፍ አንጻር ነው ያልኩት እምነትን ለውለ ክፈሉት እዚህ ጋር ቅድም ስለ ጥበብ ተናግር ያለው ምክንያት ስላለኝ ነው እግዚአብሔር ይባረክ እናንተ በእምነት ብቻ ነው በጥበብ ነው የምትመላለሰው አሜን ጠቢባን መሆን እንዳለብን መጽሐፍ ቅዱስ ይናገራል ይሄንን እመጣበታለሁ ጄምስ ምራፍ ሶስት ያዕቆብ ያዕቆብ በአማርኛ አይመጣልኝም በተአምር ብዙ ጊዜ አስቤ አስቤ ያዕቆብ መልእክት ምራፍ ሶስት ቁጥር 17 እሱን ሀሳብ ያዙልኝ ይመጣበታለሁ ስለ ሰማያዊ ጥበብና ምድራዊ ጥበብ አጋንንታዊ ጥበብ ሁሉ አለ እዚህ ላይ ባይዘ ሶስት አይነት ጥበብ አለ ሶስት ጥበብ ሰማያዊ ጥበብ እዛ ጓ ተጠቅሷል ሰማያዊ ጥበብ ግልጽ ነው ገርና ታራቂ እንዲ እንዲ ሚል ቃል ብዙ ነገር የዋ ብዙ ብዙ ነገር ነው የሚለው ሰማያዊ ጥበብ ኢየሱስ ክርስቶስ የገለጠው ጥበብ ነው ምንም ሌላ ግርግር አያስፈልግም በክርስቶስ ያገኘ ነው እኛ አሁን ጠቢባን ነን ስፍራ ያለን ሰዎች የዚህን ዓለም ጥበብ ጥለን መተን በወንጌል ሞኝነት ስብከት አምነን ወደዚህ የጥበብ ባህር ውስጥ ገብተናል ኢየሱስ ያድናል ብሎ የገባ ሰው ከጥበቢ ሁሉ በላይ ጠቢብ ነው ብታምኑም ባታምኑም በዛ ሂሳብ እኮ ነው ኢየሱስ ከሰለሞን የሚበል ጥበብ አለ ጠቢብ በዚህ ያሉ ስለ ራሱ ሲናገር እንጂ አሁን በሰው ቋንቋ በሰው በምድር ቋንቋ ከስጋ ተነስታቸው ሰለሞንና ኢየሱስን ብታወራድሩ ጥበብ ሰለሞን አትክልት ጋርደን ሰርተዋል ቤተ መቅደስ ሰርተዋል ቤተ መንግስት ሰርተዋል ቆነጃጅትን ሰብስበዋል ያለ ሙዚቃ ምን የቀረው ነገር የለም ሁሉ ነገር አድርጓል የሰለሞን ጥበብ ያልጎትተው አንድ ሺህ ሚስቶችም አሉ የሚባሉ ሴቶች አሁን ሀብት ወርቅ ማት በሱ ዘመን እንደ መዳብ ነበር ነው መጽሐፍ ቅዱስ የሚለው የዚህ ሰው ጥበብ ያላመጣው ነገር የለም ሌላ በዘመኑ ሁሉ ሰላም ነበር ይላል የዚህ ሰው ጥበብ ጥበበኛ ስለሆነ ዲፕሎማቲክ አሰራሩን ተመልከቱ የዘሽሮድ በዚህ ላይ ጎበዝ ነው ህዝቡ እንዴት አድርገው እንደሚይዝ ያውቃል በሱ ዘመን አንድ ጦርነት አልነበረም ስለዚህ የአንድ መሪ ፕራይም ሚኒስተር ሊሆን ይችላል ፕሬዚደንት ወይ ኪንግ ሊሆን ይችላል የዛ መሪ ጥበብ የሚለካው በሱ ዘመን እንደማለማፍሰሱ ደም አለመፍሰሱ ዜጎች አለመሞታቸው የምድሪቱ ሪሶርስ እኩል ለዜጎች መድረሳቸው በዚህ በዚህ ነው የሚለካው የአንድ መሪ ጠቢብ መሆኑ ማለት ነው በአንጻሩ ከሆነ ጠቢብ አይደለም ማለት ነው ዜጎች በሲትዝን በደፈለጉ የሚሞቱ ከሆነ ደም ሪሶርስ በአግባቡ ማይደርስ ከሆነ ፍትህ ካልሰፈነ ጠቢብ አይደለም ማለት ነው ይህን ስ ጥበብ ለሚያስፈልገው ደግሞ በልግስና ወደሚሰጠው ይጸል እግዚአብሔር ጥበብ ይሰጠዋል ተብሎ ተጽፏል ግልጽ ነው የሰለሞን ጥበብ ተመልከቱ ከአባቱ ዘመን ሁሉ ይሻላል በዘመኑ አንድ ደም አልፈሰሰም ከጎረቤት ሀገሮች ጋር በሙሉ ፒስ ነበረ እውነትም የዚሰ ጥበብ ያላመጣለን ነገር የለም ወልዝ የመጨረሻ እስራኤል በታሪክ እንደዛን ዘመን ሀብታ አታቅም የአንድ መሪ ጥበብ እሱ ጠቢብ መሆን ለምድሪቱ ብልጽግና አምጥተዋል ማለት ነው አንዱ የሚለካው ደግሞ ሀገር ማበልጸግ የሚችል መሪ ከሆነ ኦረዲ ዋይዝ ነው ማለት ነው ካደህ የዋይዝ አይደለም ሄኒስ ዊዝደም የአሜሪካ መሪዎች ዋይዝ ስለሆኑ ሀገራቸውን አበልጽገዋል። ተክል አይደለም። እና በሞኝነት ነው ሀገራቸው የበለጸገው በቂላቂልነት ነው በስቱፒዲቲ ነው ኤኒባዲ በምድር ላይ ካሉት መሪዎች ኢንተንት ሻርፕ ተወዳደሮ ነው የሚመጡት በብዙ ነገር ስለዚህ ለሀገራቸው ይሰራሉ ዋይዝ ናቸው ስለዚህ ምድሪቱ የበለጸገች ነያጅ ማለት ነው ሰለሞን ንጉሱ ሰለሞን ዋይዝ ነበር ከዚህ የተነሳ ወልዝ ዋይዝ ስትመለከቱ እጅግ በጣም ባለጠጎች ነበሩ ማን ነበረች እስራኤል ሁለተኛ ጦርነት የሚባል በሱ ዘመን አልነበረም። ግልጽ ነው በሶስተኛ ደረጃ አሰራር አገዛዝ ምናምን የመጨረሻ ሻርፕ ነበረ ሰውየውም በእርግጥ ሽሩር ነው ቀላል ሰው አይደለም እነዛ አድርጓል እግዚአብሔር ተመሰገነ ነገር ግን ጥበብ ጎደለው አንድ ቦታ ላይ የጎደለው ጥበብ ምንድን ነው የከግብፅ አገር በሙሴ ህግ የተጻፈውን ከባዕዳን ሴቶች ሚስት ለራስ በአደልተሪ በአደል ሰውየው ከመስመር ወጣ ዋይዝ አልነበረም እዛጋ ውስደም ጎደለው እዚህ ጋር ውስደም ቢያስፈልግ ቢያገኛት ኖሮ ከአንድ ነገር ያመልጥ ነበረ በአባት በዳዊት መንገድ ብትሄድ እድሜህን አረዝማ ነው ያን ሁሉ ሀብት ይዞ ያን ሁሉ ውበት ይዞ ያን ሁሉ ውስደም ይዞ በ59 ዓመት መሞት ምን ትርጉም መጽሐፍ ቅዱስ እንደዚህ ይላል ጥበብን የሚያገኛት ማን ነው ማስተዋለንስ ገንዘቡ የሚያደርግ ማን ነው ለሚያገኟት እሷ የህይወት ዛፍ ነች በቀኟ ረጅም እድሜ አ ረጅም እድሜ ካውንት በግሯ ክብር ባለጠግነት ረጅም እድሜ አለ ክብር አለ ባለጠግነት አለ በመንገዷም ሰላም አለ ታዲያ ምን ይጎለዋል ሰውዬ አሁን ቢላክ ጥበብ ጎሎኝ ከሆነ ጥበብ በልግስና ወደሚሰጥ ይለምን ተብሎ ተጽፏል ክብር ለኢየሱስ ይሁን አሜን ፖቴንሻሊ እዚህ የተሰበሰበ በሙሉ በአለም ላይ አሉ ከሚባሉት በጣም ብልህና ሻርት ናቸው ከሚባሉት በላይ ሁላችሁም ስማርት ናቸሁ ሁላችሁም ውስደም አላችሁ ውስደማችሁ በምድር በምድር በጣም ዋይዝ ናቸው ከሚባሉ ሰዎች ጋር የሚወዳደራለም ከሰለሞን የሚበልጥ ውስደም በእያንዳንዱ ሰው ውስጥ አለ ሰት ሰዓት እስቲ ጠቢብ ነው በሉ ጠቢብ የሆናችሁ በጣም ስማርት ስለሆናችሁ ስለተማራችሁ ምናምን አይደለም። ከሰለሞን የሚበልጠው ጠቢብ የእግዚአብሔር ጥበብ ያለበት ሰው እሱ ራሱ የእናንተ ጥበብ ነኝ ካለ እሱን ጥበብ ከያዝኩኝ ጥበቦች ሁሉ ከዛ ያነሱ ናቸው እንጂ ከዛ የሚበልጥ ጥበብ የለም ማለት ነው ስለዚህ የፈለገ ታምራ የተፈለገ ዋይዝ ነኝ የሚል ሰው ቢመጣ አትሊስት ከኔ ጥበብ ያነሰ እንጂ የበለጠ አይደለም በጌታ ከሆነ እኩልን ሌላ ግን ምድራዊ ጥበብ የሚለው ነገር ጋር እንበላ ነጣለን የተማረ ካልተማረ ሰው የበለጠ ጠቢብ ነው በቃ ጎበዝ ሰዎች አሉ ስማርት የሆኑ ሰዎች አሉ በሁሉ አቅጣጫ በኮምፒተር ሳይንስ ብትሉ በኢንጂነሪንግ በወሬቨር ሲቪል ኢንጂነሪንግ ብትሉ በሁሉም አቅጣጫ በታሪክ ብትሉ ሊደርሽፕ ብትሉ በፖለቲካው ዓለም ብትሉ እጅግ በጣም ስማርት የሆኑ ሰዎች ዋይዝ የሆኑ ሰዎች አሉ በኑሯቸው በሁሉ ነገር ዋይዝ የሆኑ ሰዎች ውዝደማቸው ከሞት ያድናቸዋል ውዝደማቸው ከብዙ ነገር ይታደጋቸዋል ማለት ነው እግዚአብሔር ተመሰገና ይሆን ኢየሱስ ጌታ ነው በዳዊት ዘመን ዳዊት እጅግ በጣም ጠቢብ ነበር የልጁን ያህል አይደለም እንጂ ነገር ግን የሚገርማችሁ ነገር በዙሪያቸው እንኳን በዙሪያ የሰበሰባቸው ሰዎች ምን አይነት ሰዎች እንደነበሩ ለምሳሌ አማካሪ አድርጎ ያስቀመጣቸው ሰዎች አንዱ አቂጦፌል ነው አቂጦፌል ምክር መጠየቅ ማለት የእግዚአብሔርን ምክር መጠየቅ ያህል ልጁ መፈንቅለ መንግስት ባደረገበት ጊዜና ከሀገር በወጣ ጊዜ ስለማንም አልተጨነቀም አንዱን አማካሪ እባክን ከኔ ጋር ከምትመጣ እዛው ተመልሰ ሄድና ከቻልክ የአቄጦፌልን ምክር ብቻ ከንተ ወርግል ብቻ ነው ንጉሱ አቤሰለሞንም አይደለም እሱም ብቻ እውነትም አቂጦፌል የመከራት ምክር ሻርፕ የሆነ ምክር ነበር የመከረው እግዚአብሔርም የዳዊትን ጸሎት ሰምተው ነበርና አቤሰሎም ከአቂጦፌል ምክር ይልቅ የከሌ ምክር ሰማ ይላል እጅግ በጣም ሻርፕ እና ስማርት ከመሆኑ ብዛት የተነሳ ምክሩን ትክክለኛ የቱ ምክር እንዳልተቀበሉ ሲያ ጦርነቱ እዛ ጋር እንዳበቃ ገባው ጠቢብ ስለሆነ አርቆ ነው የሚያ ኢን ሪዛልት እንጂ የሚያየው ዛሬ ነው በቃ አለቀ ስለዚህ አህያውን ጫነ ወደ ትውልድ አገሩ ሄደ ቤቱን አደራጀ ታንቆ ሞተ ይላል ዋይ አይቀርለትማ ነገሩ ዛጋ ተበላሽታ ይሄ ገብቶን ከሆነ ከዚህ ይልቅ እኔና እናንተ ውዝደም አለን የእኔና እናንተ ውዝደም ከምናስበው ከምድራዊ ወስደም ጋር የሚወዳደር አይደለም በኔና በእናንተ ያለው ባለም ካለው ይበልጣል በእኔና በእናንተ ያለው ራሳችንም ቻ ሌላውን ከሞት ማዳን የሚችል ጥበብ ነው ያለው በህይወታችን ላይ ሰማያዊ ውስደም ሶስት አይነት ብያ አልነበረም አንደኛው የሰማያዊ ነው በጌታ ያገኘ ነው ሁለተኛው ሰዎች አእምሮም ከጌታ ያገኙት ነው ይዘ ከሰይጣን አለ ሻርፕ የሆኑ ሰዎች እሱም ጌፍት ነው ነገር ግን በነፍስ አለም ላይ የሚሰራ በመንፈስ ሳይሆን ሻርፕ የሆኑ ሰዎች አለምን ወደ መልካም ነገር የሚቀይሩበት ሻር ከእግዚአብሔርን ካልፈሩ ግን አለምንም ሊያጠፉበት የሚችሉ እንደሆነ አስቡ እና አልበርት አንስታይን ያመጡት ውስደም አለምን እስከዛሬ እየጠቀመ ነው አለምንም ጎድቷል ስለዚህ እሱ ዋይዝሊ በአግባቡ የሚሰራ ጥበብ ነው ማለት ነው ሌላው አጋንንታዊና ምድራዊ የሚባለው ጥበብ ደግሞ ብልጣብልጥነትና አጉል ሽሩድ እጅግ በጣም ወንድምን ገሎ ማለፍ ሌላውን ጥሎ ማለፍ ገሎ ለመኖር መሞከር ጥሎ ለማለፍ መሞከር ወዝ ሂድን አጀንዳ ወይም ደግሞ ከፍቅር በመጉደል ሌላውን አልፎ ራስን ለመጥቀም መሞከር እንደዚህ አይነቱ መጽሐፍ ቅዱስ እዛው ጄምስ ላይ እንዲህ አይነት ጥበብ ሰይጣናዊ ነችላል ይችላል ስለዚህ ሶስት አይነት ጥበብ ተናግር ያለው እችኛዋ እንዳትጠቀሙ በተአምር ግን የትኛው ጥበብ ነው ዛሬ ሞር ጎልቶ የሚታየው ካላችሁ ሶስተኛዋ ነች ቸርች ውስጥ የምትታየው ከፍቅር ከመጉደል ብዛ የተነሳ ይህን ነገር ብዙ አይቻሉ ቸርች ውስጥ ነው ያልኩት ለምሳሌ ለማገልገል አንድ ሀገር ሲሄድ እችኛዋ ውስጥ ደምነች አስቀድማ ምትጠው ሰዎች ሀይሉ ያንስ ወደ ከተማችሁ እየመጣ ነው ለወንጌል የቀና ይመስላል ከድንጀራ ገመዱ እንዳልዘጋበን ምክንያቱም ስታንዳርዱን ቀይረ ንመጣ ከዛ ከተማ አንድ ሺህ ብር የምሰጡ በዚህ ተሰለፉ ሁለ ሺህ ብር በዚህ ዘይትና ውሃ እንዳይሸጥ የሚያደርግ እውነት ገልጭ ሲሄድ እችኛዋ ስለዚህ ስለምታፈርስ ብዙ ጊዜ ወገኖቹ የትናንሽ ክርስቶስ ነን የሚሉ ሰዎች መጥተዋል ተጠንቀቁ ወገኖቹ ሰምን ፍጹም ወገኖቹ ወሾችን ራቁ ነው ምናምን የሚሉ ፊልጵስ ውስጥ ጥቅስ ያለው ሳምሪ ሳምሪ ሰይታ እኛ ነን በእኔ ላይ ጽፎብኛል አንዱ እንደዛ ብሎ የውሻ ካራክተር የማቀው ኔ አልናገረውም ይቅርብኝ ለምን እኔ ስለምን ከፍቅር ጎላለ እግዚአብሔር ይመስገን አልተደሰትኩባቸው ማት የጌታ ልጆች መሆናቸው ይቀራል ስለዚህ እግዚአብሔር ይባረክ ራይት ሀያ አምስት ደቂቃ ያህል ሄጃለው ይሄንን ከተናገርኩ ጥበብን ከጥበብ ጋር የሚሰራ ሌላ ነገር አለ እግዚአብሔር ነገሮችን አለማትን የፈጠረው በጥበብ ነው ይለው መጽሐፍ ቅዱስ ይላል አይለም ምሳሌ ምዕራፍ ስምንትን ያነቡና መጥተው ሰዎች እየስለ ኢየሱስ ክርስቶስ ከሆነ የሚያውራው ይሉኛል እኔ ስለ ጥበብ እንደሚያወራ ብቻ ነው ማቆያ ቦታ ምክንያቱም አንደኛ በሴት ቋንቋ ነው የሚጠራው ኢየሱስ በሴት ቋንቋ ተርቶ አያውቅም ጥበብ በጎዳና ሁሉ ትጣራለች ይላል ለምሳሌ እናንተ አላዋቂዎች ኑ በአጠቃላይ የቅኔ መጽሐፍ ስለሆነ ፖትሪ ስለሆነ በስዕላዊ መልኩ የተገለጠበት ፓረብል ነው በመሰረቱ መጽሐፍ ቅዱሳዊ ቋንቋ ማውራት ያስፈልጋል እ ቢብልካል ላንጉጅ የማያወሩ ሰዎች ይመጡና ይጣሉናል አንዳንድ ጊዜ ምነካ ፍጥረትን እንኮ ይላል እግዚአብሔር ማኖኛ ኩ ፍጥረቶች ነበርን አሁን ልጅ ሆነን በምን አወቅ እንዳውም እኮ የዳብሎስ ልጆች ናቸው ተብሎ ተጽፏል ድሮ የዳብሎስ ልጆች ነበርን አሁን የእግዚአብሔር ልጆች ሆነን እኔ ድሮም የዳብሎስ ልጆች አልነበርኩም የእግዚአብሔር ልጅ ነኝ አሁንም የእግዚአብሔር ልጅ ነኝ ድሮ ጠፍቼ ነበር አሁን ተገኝቼ ያለው ይህን ብቻ ነው ማቀው ነ እውነት ነው ግን እነዚህ ሰዎች አንድ ሁለት ቦታ የዳብሎስ ልጅ የሚል ቃል ተጽፏል ግን ኮርት ቢወስዱኝ እኮ ያሰቅሉኛል ነ ሰዎች እነሱ ጥቅስ አላቸው የለኝም እኔ እኔ አይዲያ ነው ማውራው ካንሰብት ነው ማውራው ተክሳር ለማጋጨው ግን ጥቅሱ ሲነሳ ምን እንደሚላ ለምሳሌ ይጠይቃችሁ እስቲ ስለ ይሁዳ ጌታ ኢየሱስ ሲናገር ከመካከላቸው አንዱ አሳልፍ አንዱ ዲያብሎስ ነው አለ እሺ ቴል ብቻ እ ለነገረኝ ሰው ሌላው መልስ ከላል ነው ዲያብሎስ ነው እንደ ይሁዳ ነው ወይ ላንጉጁ ግልጽ ነው ዲያብሎሳዊ ካራክተርን የሚገልጥ ነገር ለመግለጥ እንጂ ይሁዳ በእግዚአብሔር መልክና ምሳሌ የተፈጠረ ከኛ እንደ አንዱ የሆነ ነገር ግን ቻንሱን አሳልፈው የሰጠ ሰው ብቻ ነው ግን ዲያብሎስ ነበር በመሰረቱ መልአካዊ ፍጡር ነው እንዴ ስለዚህ በእንደዚህ አይነት ቋንቋ የተነገሩ ቋንቋዎች ናቸው ዲያብሎስ ልጆች ምናም የሚሉት ቋንቋዎች እንጂ ሰው የሰይጣን ልጅ ሆነ ያቅም በመሰረቱ መላእክት አይወልዱም ቢወልዱ ጅንዎች ነው የሚወልዱት አዶ ከብሬ ተቋር ቡዳ ምናምን እንጂ የሚወልዱት ምክንያቱ ሁሉ እንደ ወገኑ ተብሎ ተጽፏላ ሰው ሰው ነው የሚወልዱ በግበግ ነው የሚወልደው እግዚአብሔር ልጆች ወለድ ኳለ የወለዳቸው ምን እግዚአብሔሮችን አልወለደም ሶሪ አምላክ አማልክት የወለደው አማልክት የሚለው ቋንቋ ካልገባን ምን ማድረግ አልችልም ገዢዎች እና ፈራጆች ማለት ነው ትርጉሙ ኤሎሄም ከሚለው ቃል ነው አሁን እዚህ ላይ ፎከስ እንዳታደርጉ እዚህ ላይ ካምፕ እንዳታደርጉ ከዚህ ውጡ ትንሽ ምክንያቱም ፖይንት ያደለም ስለ ጥበብ ተናግር ያለው ይ እግዚአብሔር የተመሰገነ ይሆን ጥበብ ብቻ አይደለም ከጥበብ ልውጣና ከጥበብ ጋር እግዚአብሔር ጎለጎን እምነትን ነው የተጠቀመው እነዚህ ሁለት ነገር እስካሁን ስለ ውዝደን ባስቀመጥኩበት አይነት መልኩ ፌይትን ጎለጎን ላስቀምጥ እግዚአብሔር አሁንም ነገሮችን በጥበብ ያርገ እንጂ በእምነት ነው ያደረገው ሰማይ ምድር ሲፈጠሩ በእምነ ነው የተፈጠሩት እግዚአብሔር እምነት አለው ወይ የሚል ጥያቄ እንዳትጠይቁ ምክንያቱም ብዙ ስለተማራችሁ አዎ እምነት አለው እግዚአብሔር እምነት ማለት አምልኮት እግዚአብሔር ማለት አይደለም እኛ አምልኮት እግዚአብሔር እኛ እግዚአብሔር እሱ ማንም አያምልክም ምክንያቱም ከሱ በላይ የለምና እምነት ማለት ነገሮችን የሚያደርግበት ሲስተም ማለት ነው ለምሳሌ ሰማይ ምድርን ሲፈጥር እግዚአብሔር ከልቡ ፒክቸር ከልቡ ብሉፕሪንት የሚፈልገው ነገር እንዲሆንለት ባለው የልብ እርግጠኝነት ለዛ ከልቡ ቃል አወጣ የተነገረውን ያህል የሆነ ኦብጀክት መጣ ስ ል ት ብርሃን አለ ይሁን የሚል ቃል የለም ይዘ በሄብሩ ቸው ለእንትን የለም ይሁን አለ የሚለው ለደር ቢ አለም ቢ የለም እዛ ጋር ቢ የለም እዛ ላይ ሂሰድ ላይት ን ይት የመጣው ከውጭ አልተፈጠረም ከውስጥ የተፈጠረው ማለት ነው ከትን የተነሳው ከልቡ የወጣው ይህ ነገር የሆነው በጥበብ ነው ጥበብና እምነት የሚለያዩ ነገሮች አደሉም ጎለ ጎን የሚሰሩ ናቸው ዋይ ጋ በልቡ ያለውን የያዘውን በውስደም ያዘጋጀውን ፒክቸር ወይም ብሉፕሪንት በእምነት በወርድ ሲናገር ቃልም ሥጋ ይሆናል ግልጽ ነው ስለ ኢየሱስ ክርስቶስ ቃልም ስጋ ሆነ የሚለውን ቃል ትንሽ ላውራላችሁ እዚህ ጋር ነው ቃልም ስጋ የሆነው በነቢያት አፍ በዘመናት መካከል ሲነገር እየኖረው አንድ መስፍን ይነሳል አንድ አዳኝ ይነሳል ሲባልለት የኖረው ቃል ኮንፌስ ያደረጉት ሲያውጁት የነበሩት ቃል ተሰብስቦ መጥቶ ቃልም ስጋ ሆነ ሲባል እነዛ በነቢያት አፍ የተነገረው ቃሎች ሰብስታንስ ያዙ ለማለት ሳይሆን ቃል የነበረው አክቹዋል ቃል ሎጂክ ኦፍ ጋድ አክቹአሊ ሆኖ እግዚአብሔር የሆነ እግዚአብሔር ቃል ተብሎ የሚጠራው እሱ ወደዚህ ዓለም የገባበት በነቢያት አንደበት ኮንፌስ በተደረገው ቃል አማካኝነት ወደዚህ ዓለም ገባ ለማለት ነው እንጂ የነቢያቶቹ ቃል ተሰብስበው ኢየሱስን ሆኑ ማት አይደለም ለመግባቱ እነዚህ ኮንፌሽኖች ናቸው ቃልም ስጋ ሆነ እግዚአብሔር ሄቨን አለ ሄቨን ሆኑ ምድር አለ ምድር ሆኑ ይህን በጥበብ አደረገ ደግሞም በእምነት አደረገ ክብር ለኢየሱስ ይሁን ይህንኑ ታሪክ በኢየሱስ ክርስቶስ ህይወት ውስጥ ላሳያችሁ ፈልጋለሁ የመጀመሪያው ዓለም ከተበላሸ በኋላ በሁለተኛው ዓለም ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሲሰራ ያየነው ነው አባቱ በሰራበት አይነት መልኩ ሳይሸራረፍ ሳይቀነስ ሳይጨምር እሱ ሲያደርግ ማየት አለብኝ የሌለን እንዳለው እንደ አርጎ እንደሚጠራ ተብሎ እንደተጻፈ ሮሜ ምራፍ አራት ላይ ኢየሱስም የሌለን እንዳለ እየጠራ ነው የሰራው ያለ እምነት እግዚአብሔር ማሰኘት አይቻልም ተብሎ ተጽፏል ምክንያቱም እግዚአብሔር ያደረገው ነገር ሁሉ ያደረገው በእምነት ስለሆነ ኢየሱስም ያደረገውን ነገር ሁሉ ያደረገው በእምነት ነው ከዚህ የተነሳ አብ አለ በእርሱ ደስ የሚለኝ የምወደው ልጅ ለምን እንደዛ አለ በእምነት ነው የተመላለሰው ያሳው እኔና እናንተም በልጁ መልክ ከተቀበለን የልጁ አይነት ከሆነን አማራጭ የለንም የምናደርጋቸው ነገሮች ሁሉ የምናደርገው በጥበብና በእምነት ነው ማለት ነው አሜን ኦኬ ኢየሱስ ክርስቶስ ስለ ብዙ ራሱ ብዙ ነገር አስተምሯል ሉቃስ ወንጌል ምዕራፍ 9 ላይ ቁጥ 18 ጀምሮ ለብቻው ሲጸል ደቀ መዛሙርቱ ከእርሱ ጋር ነበሩና ህዝቡ እኔን ማን እንደሆንኩ ይላሉ ብሎ ጠየቃቸው እነርሱ መልሰው መጥምቁ ዮሐንስ ሌሎችም ኤልያስ ሌሎችም ከቀደሙት ነቢያት አንዱ ተነስቷል ይላሉ አሉት እናንተ ስኔን ግን ማን እንደሆንኩ ትላላችሁ አላቸው ጴጥሮስ መልሶ ከእግዚአብሔር የተቀባህ አለ እርሱም ግን የሰው ልጅ ብዙ መከራ ሊቀበል ይገባል ከታች ያለው ሌላ ታሪክ ነው ማን እንደሆንኩ ይላሉ የሚለውን ኪሪ የሆነ ጥያቄ ኢየሱስ የጠየቀበት ምክንያት ስለ ኢየሱስ እንዳያምታቱ ነው እይታቸውን አስተካክሎ እንዲወጡ ነው ምክንያቱም በልጁ ሞደል ነው ልጆቹን እግዚአብሔር የተቀበለው ልጆቹን ሲጠራቸው የልጁ አይነት እንዲሆኑለት ነው ከዚያ የተነሳ ነው ልጁን እግዚአብሔር አንድ አክቹዋል በእግዚአብሔር መልክና አምሳል ያለ 100 አብን የሚመስል ሰው አስገባና በሌላ ቋንቋ ዘፍጥረት ምዕራፍ 1 ቁጥር 26 28 ሰው በመልኬ በአምሳሌ በዛ ኳሊቲ ነው ኢየሱስ ክርስቶስ የተገለጠው እዚጋ። በእግዚአብሔር መልክና አምሳል የተፈጠረው ሰው ኳሊቲ ኢየሱስ የተገለጠበት አምላክ ሰው የሆነበት በዛ ልክ ነው ስለዚህ ይህንን ሰው ካስገባ በኋላ እግዚአብሔር ይሄንን ዱፕሊኬት አደረገው